እግዚአብሔር የተባረከ ይሁን ሁላችንም የኤፌሶንን መጽሐፍ ምዕራፍ አንድ አሁን ወንድማችን ተከተል ያነበበውን ስፍራ ነው የምንመለከተው ጌታ ይመስገን እግዚአብሔር ይባርካችሁ አገልጋዮች በሙሉ ቤትም ያላችሁ በቀጥታ ስርጭት ይህም ፕሮግራም የምትካፈሉ ቤተሰቦቻችን እግዚአብሔር ይባርካችሁ አልፎ የሚሰራ እግዚአብሔር ቃል አለ እውነታችንን አልፎ ወደየቤታችን የሚመጣ እግዚአብሔር ቃል አለ እግዚአብሔር የተባረከ ይሁን አሜን እና ኤፌሶን ምዕራፍ አንድ ባለፈ ሳምንት ከቁጥር አንድ ጀምሮ እስከ ሁለት ያለውን ነው የተመለከት ነው ዛሬ ከቁጥር ሶስት ጀምሮ ያለውን እናያለን ግን ማንበበ በፊት አሁን ቅድም ተነቧል ማንበበ በፊት በጣም በጣም ባለፈ ሳምንት ያየ ነው የኤፌሶንን መጽሐፍ ስናንብ በጣም በዋናነት ያየ ነው ሶስት ነገሮች አሉ የመጀመሪያው ነገር ጸሐፊው ነው ጸሐፊው ነው ሐዋርያው ጳውሎስ ራሱን ሲያስተዋውቅ ብዙ ነገር ማለት ይችላል ነገር ግን ስለ ራሱ የተናገረው በእግዚአብሔር ፈቃድ የተጠራ ኦቶሪቲው ከእግዚአብሔር ነው ላኪው እግዚአብሔር ነው ስለዚህ የመረጠው ለራሱ ይህን ነገር ለመጻፍ የመረጠው ማንነቱን ለመግለጽ በእግዚአብሔር ፈቃድ የተጠራ ጳውሎስ ሐዋርያ ሊሆን የተጠራ ጳውሎስ በራስ አነሳሽነት አይደለም በድምፅ ብልጫም አይደለም አምቢሼስ ሆኖ ይህን ነገር መስራት አለብኝ ብሎ አይደለም እግዚአብሔር እንደላከው ለማረጋገጥ በእግዚአብሔር ፈቃድ ሐዋርያ ሊሆን የተጠራ ጳውሎስ ነው የሚለው ስለዚህ ይሄ የእግዚአብሔር አምላካችን መልእክት ነው የሱ ማይድ ነው ዛሬ ጠዋት ቁጭ ብለን የምንሰማው ሁለተኛው ለማን ነው የተጻፈው የሚለው በኤፌሶን ላሉት ቅዱሳን ደግሞም በክርስቶስ ኢየሱስ ላሉት ምእመናን ሁሉ ነው የሚለው ስለዚህ ተደራስነቱ እኛንን ማለት ነው በክርስቶስ ካመን በክርስቶስ ኢየሱስ ካለን የእግዚአብሔር ህዝብ ለሆን ለኛ ለእኛ ለሁላችንም ነው ስለዚህ ኤፌሶን የምለው ቦታ ኢሲዲ ማስገባት እንችላለን ይሄ የእኛ ደብዳቤ ነው ሌሎች ደብዳቤዎች አሉ የተለያዩ ሰዎች የተጻፉ ነገር ግን አዛምደን የራሳችን የምናደርገው ይሄ ግን በቀጥታ የእኛ ደብዳቤ ነው ተባብለናል ሶስተኛና ግን የመጨረሻው አላማው ምንድን ነው አንድ መልአክ መልእክት ጻፍ አላማ አለው አላማው የእግዚአብሔር ህዝብ ማን እንደሆነ ራሱን እንዲያውቅና በማንነቱ እንድኖር ቱሪስት ሆኖ የሰው ሀገር የሚሄድ ሰው አለ አምባሳደር ሆኖ ደግሞ የሚሄድ አለ ሁለቱ የተለያየ ማንነት አላቸው ቱሪስት ሆኖ የሄደው የትም በረንዳ ላይ ብተኛ ሰክሮ ሰው ብደበድብ ብደበደብ ከኋላ መንግስት የለም አምባሳደር ሆኖ የሚሄድ ግን ስልጣን ይዞ ነው የሚሄደው የእግዚአብሔር ህዝብ እግዚአብሔር ከኛ ጋር አለ እግዚአብሔር የተባረከ ይሁን ስለዚህ እንደ ቱሪስት መኖር አንችልም እዚህ ከተማ ውስጥ እንደ አምባሳደር ነው የምንኖረው አሜን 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 እንደ አምባሳደር ነው የምንኖረው ይህን ካልኩ በኋላ ቁጥር ሶስትን አነባለሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ዋው የበረከታችንን ጥግ ተመልከቱ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት በአንድና በሁለት ሳይሆን በሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን እስቲ ጮክ በሉና ተባሪክ ያለው እኒበል አንድ ላይ እግዚአብሔር ሆይ ስለ ባረከን እናመሰግናሃለን ባርከን ሳይሆን ተባርከናል የበረከታችንን ጥግ እንድናውቅ አይናችንን አብራልን አምላካችን እግዚአብሔር ሆይ ዛሬ ጌታ ሆይ ተናገረን ይሄ ቃል በተጻፈበት መንፈስ ወደ እኛ እንድመጣ እንጸልያለን አይለም ገልጬ እንድናገር እንድታግዘኝ ለምናሃለሁ ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታ ስም ጸለይን እግዚአብሔር ይመስገን በስነ ሊቦና ወይም ደግሞ ሳይኮሎጂስት እነ ዶክተር ዮሐንስ በማካከላችን አለ እና በጣም አንዱ አንዱ ለማስተማር የሚሞከረው ነገር ስለ ሰዎች ማንነት ነው ሰዎች ማንነታቸውን ሲያውቁ የሚቀልላቸው ብዙ ችግሮች አሉ ማናችንም ቢሆን በእኛ ውስጥ የመወደድ ባይሪ አለ እኔ ስለ እነ ጥሩ ተነግሮ ብሰማ ደስ ስለኛል ዲህ አይነት ሰው ነው ብባል እና የሆነ ደግሞ ትንሽ ችግር ያለበት ነገር ብሰማ እንቅልፈጣለሁ ለምን ካላችሁ ማንነት እኛ ውስጥ አለ ተወዳጅነት ማግኘት ስፍራ ማግኘት ተቀባይነት ማግኘት እና ይሄ ሁሉ የሚመጣው በትክክል ማንነታችንን ከማወቅ የሚመነጭ ነው ይህ ሁሉ ትምህርት በየዩኒቨርሲቲው ፈሶ ግን ዛሬ ምን አይነት ችግር አለ ካላችሁ የማንነት ቀውስ አይደንቲቲ ክራይሲስ አለ ሰዎች የሆነ ቦታ ለመድረስ የሚያደርጉት ነገር አለ ነገር ግን እነዛ ነገሮች እነዛ ሰዎች በፈለጉት መጠን በነፃነት እንድኖሩ ሳይሆን እንድታሰሩ ያደርጋቸዋል ምሳሌ ብዬ ልነግራችሁ እስከማያስፈልግ ድረስ አሁን ምን እየሆነ በዓለማችን እያየን ነው ያለ ነው እግዚአብሔር የሰጠ ማንነት አለ ሰዎች የምኖሩበት ቦታ አለ ክቡር ሆነ ሳለ ሰዎች ምን ሆኑ ይላል እንስሳ ሆኑ ይላል እግዚአብሔር ከዚህ ይጠብቀን በቃ ሰው ያለንን ሳይሆን እውነታዎች የምሉንን ሳይሆን እግዚአብሔር ምን ይላል የሚለውን መልስ መመለስ እንድንችል መጽሐፍ ቅዱስ ያስተምራል ያውም ደግሞ የዛሬው ክፍል ረ ክብር ለጌታ ይሁን ምን ዛሬ አውቀን ተረድተን እኔ ማለት ይሄ ብለን መውጣት ብንችል እንደደስ የሚል ነገር ነው ስለዚህ መጽሐፍ ቅዱሳችን ስለ ማንነት ይናገራል ዛሬ መጀመሪያው ፓወር ፖይንት የምናየው ወደዛ ከመምጣት በፊት ትልቁ የኤፌሶን መልእክት ዓላማው ምንድን ነው ምንድን ነው ሐዋርያው ጳውሎስ ሊያስተላልፍ የፈለገው ባለፈ ሳምንትም አይተናል ዛሬ ደግመን በፓወርፖይንት እንመለከታለን የመጀመሪያው ነገር የመጀመሪያው ነገር እግዚአብሔር ለቤተ ክርስቲያን ያለውን ዘላለማዊ እቅድ በመረዳት ያንኑ የሚመጥል ምሳሌያዊ ህይወት መኖር ነው ሁለት ነገሮች አሉ እግዚአብሔር ለቤተ ክርስቲያን ያለውን ዘላለማዊ ቅድ በመረዳት ካልተረዳንስ መኖር አንችልም በአንድ ክፍ መብረር አይቻልም ይሄ መረዳት ነው ወደ መኖር የሚያመጠን ተግባራዊ የሚያደርገን ሳንረዳ ብንሞክር ተመልሰን እንወድቃለን ችግሩ የት ነው እንላለን ይህንም በጣም ለመረዳት ደግሞ ኤፌሶን ምራፍ አራት ቁጥር አንድ ላይ ምንላል ስለ እናንተ በጌታ እስር የሆንኩ ጳውሎስ በተጠራችሁበት ጥሪ መመላለስ እንድትችሉ እመክራችኋለሁ ይላል የተጠራንበት ጥሪ አለ ጥሪው ካልገባን መመላለስ የሚባል ነገር የለም ስለዚህ በተጠራችሁበት ጥሪ እንድትመላለሱ ይሄንን እንግዲህ ተጨባጭ ለማድረግ ለሁላችንም እንዲገባ በዚህ ክፍል ውስጥ ከምራፍ አንድ እስከ ሶስት ስትራክቸሩን ወይም የመጽሐፉን ውቅር ላሳያችሁ ወደ ሁለተኛው ፓወርፖይንት እንሄድና የመጽሐፉን ውቅር አብረን እንመልከት የሁላችሁ ከምራፍ አንድ እስከ ሶስት ስፍራ አውር ፖዚሽን ከምራፍ አራት እስከ ስድስት ድርሻ አውር ሬስፖንሲቢሊቲ ከምራፍ አንድ እስከ ሶስት አስተምሮ ዶክትሪን ከምራፍ አራት እስከ ስድስት ተግባር ዲዩቲ ከምራፍ አንድ እስከ ሶስት ማወቅ ከምራፍ አራት እስከ ማድረግ ከምራፍ አንድ እስከ ሶስት ሰማያዊ እውነት ከምራፍ አራት እስከ ስድስት ምድራዊ ኑሮ ከምራፍ አንድ እስከ ሶስት መጠራት ከምራፍ አራት እስከ ስድስት ደግሞ መመላለስ ከምዕራፍ አንድ እስከ ሶስት ድረስ ያለቀ ነገር ነው ከምዕራፍ አራት እስከ ስድስት የሚቀጥል ነገር ነው ከምዕራፍ አንድ እስከ ሶስት እግዚአብሔር የጨረሰው ነገር ነው ከምዕራፍ አራት እስከ ስድስት ደግሞ እኛ የምናደርገው ነገር አለ ማለት ነው በጣም ቀላል ነው መጽሐፉ በዚህ ነው የተዋቀረው ሌላችሁ ነው ስለዚህ ስናጠና ስንሰማ ከአንድ እስከ ሶስት እግዚአብሔር በክርስቶስ ኢየሱስ የጨረሰ ነገር ነው እግዚአብሔር ይመስገን እኛ ነበርንበት ወይ አልነበርንም የእኛ ኮንትሪቢሽን አለበት ወይ የለበትም እግዚአብሔር የሰራውን ስራ ከማድነቅ ያለፈ እግዚአብሔር ይመስገን ታውቃላችሁ ጳውሎስ ይሄ ገባው ምን መሰላችሁ በክርስቶስ ኢየሱስ ከቁጥር ሶስት ጀምሮ እስከ አስራ አራት ያለው አንድ ሰንተንስስ ነው በግሪክ በማካከሉ አራት ነጥብ የለበትም ወይም ደግሞ ነጠላ ሰረዝ የለበትም ኮማ የለውም ፐሬድ የለውም የሚቀጥል ነው ስለ ተደነቀ እንዲ ብሎ ተናገረ በክርስቶስ ኢየሱስ በሰማዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለም ከመፈጠሩ በፊት በክርስቶስ ኢየሱስ በፍቅር ያለነ ውርና አይቶ መረጠን ይላል እግዚአብሔር የተባረከ ይሁን ሀሌሉያ ይህንን ምን ይላሉ ዩሎጂ ይላሉ ዩሎጂ ማለት አንድ ሰው አንድ ሰው ስለ ስለዛ ሰው ጥሩ ነገር መናገር ማለት ነው ከዚህ ጋር ልዩነቱ የሚመሰላችው ለሞተ ሰው በሙሉ ጥሩ ለመነገር ይሞከራል እንጂ እንትን ነበረ ተሳዳቢ ነበረ አይባልም አንድ ጊዜ ያው ብዙ ጊዜ ደጋግ ም ምንም አይደለም ደግመዋለው ሰላሳ አመት አንድ ቦታ የመሆን ችግሩ ይሄ ነው እና አንድ ጊዜ ልጃችን በፍጹም ሙሉ ልብስ አድርጎ አያቅም ሁሉ ጊዜ ጂንስ ቁምጣ ነው የሚያደርገው እና ኮሌጅ ሄዶ ሲመጣ አንድ ጊዜ ሙሉ ልብስ አርጎ ሲመጣ ደነገጥን እኛም እኔና ባለቤት ደነገጥን አንተ ምንድን ነው እንዴት ነው ሙሉ ልብስ ለበስከው የተሰጠውንም ቁጭ ስለሚያደረግ በፍጹም አይለብስም ነበር እና ከዛ በኋላ አየ አባት የአባት ሞቶ ቀብር ጀ ነው አለ ደረስክ ማለት ነው ቀብር ለመ ደረስክ ማለት ነው አልነው ከዛ በኋላ እንዴት ነበር ታዳ ቀብሩ ፓስተሩ አሳዘነኛለ ምን ነው ስለው ጥሩ ጥሩ ነገር እንዳይናገር አይ ቲንክ ሰውየው ችግር አለው መሰለኛለ መጥፎ ነገር እንዳይናገር ዩሎጂ ነው እንዴት አድርጎ መጥፎ ነገር እናገር ፓስተሩ ሲቸገር አየውኛል ዩሎጂ ላይ ሰው ሊቸገር ይችላል ጥሩ ጥሩ ነገር ብቻ መርጦ ላለመናገር ሰው ሊቸገር ይችላል ሐዋርያው ጳውሎስ እግዚአብሔር በክርስቶስ ኢየሱስ ያደረገውን ነገር ዩሎጃይ ሲያደርግ ወይ መልካም ነገር ስናገር ልቸገር አይችልም። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረካል አረ ክብር ለጌታ ይሁን ሃሌሉያ አሁን እስቲ በረከታችንን እንየው ይሄ ነገር ጳውሎስ ኪስ ውስጥ ብቻ ነው ያለው እኛ በየት አለ በእኔ ህይወት አለ የሚለው ለማየት እስቲ እነዚህን ነገሮች እንመልከት አንደኛ አንደኛ በረከታችን መንፈሳዊ መሆኑን እንረዳ የተባረክ ነው በረከት መንፈሳዊ በረከት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የተባረክ ነው በአንዳንድ ምናምንም ደሞ አይደለም በእውነት ነው የምላችሁ በአንዳንድ አይደለም ዊዶል ስፕሪል ብሌሲንግ በሁሉ እንደው ፊታችን ያንን ያሳይ በሁሉ ችግሩ የት ነው ካላችሁ መረዳት የምለው ከምራፍ አንድ እስከ ሶስት ያለው ነው ችግሩ ስላልተረዳን ነው ግን ብንረዳ ወገኖቼ ወይ ወደ እግዚአብሔር ቤት ስንመጣ ወደ እግዚአብሔር ቤት እንሂድ ስሉኝ ደስ አለኝ እየዘመሪን አካባቢውን እያጸዳን ነፃ እያወጣን ሃሌሉያ ለሌላው በረከት እየሆን ነው የምንመጣው እስቲ ዛሬ እሁድ ነው እንሄድ የሚል ነገር ይቆማል ወደ አምላክ ፊት ነው የሚገባው ሃሌሉያ ከብር ለጌታ ይሁን በመንፈሳዊ በረከት ሁሉ ነው የተባረክ ነው ይህንን በጣም ማየት ያስፈልጋል ዛሬ ሁላችንም ኦሪት ዘዳግም ምዕራፍ 28 እናውጣና ይሄን ሊያስረዳን የሚችለውን ሀሳብ እንመለከታለን ኦሪት ዘዳግም ሁላችንም የብሉ ክዳኑን በረከት ስናይ የአዲስ ክዳኑ በረከት ምን እንደሆነ እናውቃለን ዘዳግም ራፍ 28ን እናወጣለን አሁን በጣም እዩት ኦሪ ዘዳግም ምዕራፍ 28 ፓወርፖንት ላይ ስለለ መጻፋችን እኒ ዘዳግም ምዕራፍ 28 ከቁጥር 1 ጀምሮ ያለውን አነባለሁ እንዲህም ይሆናል የአምላኪን እግዚአብሔርን ቃል ብትሰማ ዛሬ አዘስኩን ትዛዝ ሁሉ ብታደርግ ብትጠብቅ አምላኪ እግዚአብሔር ከምድር አይዛብ ሁሉ ላይ ከፍ ከፍ ያደርጋል የአምላኪን እግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል አንተ በከተማ ብሩክ ትሆናለህ በእርሻ ብሩክ ትሆናለህ የወዲ ፍሬ የምድር ፍሬ የከብት ፍሬ የላም ርቢ የበግ ርቢ ብሩክ ይሆናል እንቅቢ ቡሃቃ ብሩክ ይሆናል አንተም በመግባት ብሩክ ትሆናለ በመውጣት ብሩክ ትሆናለ እያለ ይቀጥላል እዚህ ድረስ ብቻ ይቀጥላል ግን ግን እዚህ ውስጥ ያሉ ቃላቶች አሉ ብትሰማ ብትታዘዝ ብትጠብቅ ይህን ወይም ያን ብታደርግ እነዚህ ነገሮች ያገኙሃል ቁጥር 15 ላይ ነገር ግን የሚል ነገር አለው የአምላኪን የእግዚአብሔርን ቃል ባትሰማ ዛሬ ያዘዝኩኝ ስርዓቱና ትእዛዙን ሁሉ ባትጠብቅ ባታደርግ እነዚህ መርገሞች ሁሉ ይመጡ ያገኙህማል በከተማ ርጉም ትሆናለ በእርሻ ርጉም ትሆናለ እንቅብና በዋቃ ርጉም ይሆናል የወዲ ፍሬ የምድር ፍሬ የላም ርቢ የበግ ርቢ ርጉም ይሆናል አንተም በመጋት ርጉም ትሆናለ በመውጣት ርጉም ትሆናለ ይላል የሚገርማችሁ ነገር የዛ የመጀመሪያው ግልባጭ ነው ብትጠብቅ ብትታዘዝ ብታደርግ ይሄ ይሆንልሃል ባታደርግን እነዚህ ነገሮች ሁሉ ይመጡብሃል እነዚህ በረከቶች በብሉ ኪዳን ያየናቸው በረከቶች መንፈሳዊ በረከቶች ናቸው ወይ በሰማያዊ ስፍራ እግዚአብሔር በክርስቶስ ኢየሱስ የባረከን በረከቶች ናቸው ወይስ ምድራዊ በረከቶች ናቸው ምንም አጠያቂ ነገር አይደለም የላም ርቢ የከብት ርቢ ቤት ቡሃቃ አካውንቲ ስቶክንት ማርኬት ምናምን እነዚህ በሙሉ እዙ ያሉ ምድራዊ በረከቶች ነበሩ ቆይ ፓስተር ጥያቄ አለኝ በብሉ ኪዳን ያሉ ሰዎች ግን በመንፈሳዊ በረከት አልተባረኩም ብትሉ በጣም ተባርከዋል ግን ከዚ ጋር አይነጻጽርም የእነሱ በረከት ፊዚካል ነው ከነአን ነው የእኛ በረከት ጽዮን ነው የነሱ በረከት ቁሳዊ ነው የእኛ በረከት መንፈሳዊ ነው እነሱም ውስጥ መንፈሳዊ በረከት ብኖርም የዚህ የምታየው የሚጨበጠው ያህል አይደለም ለምሳሌ መዝሙረ ዳዊት ምዕራፍ ። መቶ ሶስት ላይ ነፍሰ ሆይ እግዚአብሔር ይባርክ አጥንቶቹም ሁሉ የተቀደሰ ስሙን ኃጢአት ሽን ይቅር የሚል ደወሽ ነው የሚፈውስ በመረቱ የሚያጠግብ ይችላል ይሄ መንፈሳዊ በረከት ነው አለ በብሉ ኪዳንም መንፈሳዊ በረከት አለ ግን ይሄ ነ ያህል አይሎ የምታየው ጎልቶ የምታየው ወጥቶ የምታየው ቁሳዊ ማቴሪያል ብሌሲንግ ነው እንጂ ያውም ከታዘዙ ያውም ተጠንቅቆ በጥርሳቸው ይዘው ከተገኘ ሰው የምታዘዝ ያገኛሉ ካልታዘዙ ግን ከዚህ ምድር አወጣቸዋለሁ አለ እንደምታውቁት ወደ ባቢሎን ወደ አሶር ምድር አፈለሳቸው ለምን ስላልሰሙ ስላልጠበቁ ስላልታዘዙ ስለዚህ ያ ያ ያየ ነው በረከት የሚመስለው ነገር ስወሰድባቸው ታለ በከተማ ብሩክ ትሆናለ የተባለው ሰውዬ በከተማ ርጉም ትሆናለ መባል ጀመረ ባትሰማ ባትጠብቅ ባታደርግ በከተማ ርጉም ትሆናለ በእርሻ ርጉም ትሆናል እንቅብህ ቡቃያ የተረገመ ይሆናል ምድሪ የፍሬ አታበቅልም የራም ርቢ ሁሉ ይጠፋል እነዚህ ሁሉ መርገሞች ያገኙል ይላል የእኛ ግን በረከት ይሄ አይደለም ብዙ ጊዜ በረከታችንን በላም በገንዘብ በሴቪንግ በምናምን ስለምናይ በልጅ በምናምን ስለምንቆጥር በእርሻ ስለምንቆጥር እኛ ሁላችንም ምንድነው ነው በእኛ ላይ ያለው መርገም እያልንም ሊሆን ይችላል ዛሬ ትንሽ የአስተያየት ለውጥ ነው የምናደርገው እኔ የተባረኩት በመንፈሳዊ በረከት ሁሉ ነው በል ውስጥ አንድ ላይ እኔ የተባረኩት በመንፈሳዊ በረከት ሁሉ ነው እግዚአብሔር የተባረከ ቆይ ፓስተር ታዳ በአዲስ ክዳን በዚህ በረከት ውስጥ ሰው ገንዘብ አያስፈልገውም ኑር ቤት አያስፈልግ መኪና አያስፈልገውም አረ በጣም በጣም ግን ስታይ በብሉ ክዳን የምታየው ማቴሪያል ብሌሲንግ ነው በአዲስ ክዳን ደግሞ መንፈሳዊ በረከት ነው በብሉ ክዳን ውስጥ መንፈሳዊ በረከት የተባረኩ ሰዎች አሉ አሁንም ደግሞ በአዲስ ክዳን እግዚአብሔር በኑሮ ይባርካል ለምሳሌ አንዳንድ ጊዜ እንደው ፋይናንሻል ብለሲንግ የማይለቀቀው ካላችሁ ጌታ አይነ መሸከም የምችለውን ያውቃል አቅም ካለኝ ለሱ ክብር የማደርግ ከሆነ ከዚህም በላይ ይሰጣል የሚበቃኝን ሰጥቷል ከዚህ በላይ ይፈልጋለሁ የምል ፊት ይታየኛል መሸከም ከቻልን ወገኖቼ ሆይ ይባርካል ክብር ለጌታ ይሁን አንድ ጊዜ ደቀ መዛሙርቶቹ መጡ እና ጌታ ሆይ እባክ መጸለይን አስተምረን ስሉ አስተምራቸዋለሁ ግን እንዴት መጸለይ እንዳለባችሁ ሳሆን እንዴት መጸለይ እንደሌለባችሁ ላሳያችኋለ እኛ ኮ መጸለይ እንዴት እንደምንጸል ነው የምንፈልገው ጌታ ግን እንዴት መጸለይ እንደሌለባችሁ በዛ አለ ማቴዎስ ወንጌል ምራፍ ስድስት ላ እንዴት ነው መጸለይ የሌለብን ሁለት ነገር አለ አንደኛ ይውላችሁ እንደ ግብዞች በየመንገዱ ቆማችሁ የጸሎት ሰው ለመሆን ለመምሰል ብላችሁ ምንም ነገር አታርጉ ፈሪሳውያን እንደዛ አድርገዋል እውነት ላቸዋለሁ ዋጋቸውን ተቀብለዋል ስለዚህ እናንተ ግን መጸለይ እንዴት እንዳለባችሁ አሳያችኋለሁ ወደ እልፍኛችሁ ግቡ ደጃችሁን ከበስተኋላችሁ ዝጉ በለሆሳስ ወደ እግዚአብሔር ጸልዩ በስውር አይቶ በግልጽ የሚከፍላችሁ እግዚአብሔር አለ ይላል አረ ክብር ለጌታ ይሁን አንድ እግዚአብሔር ሰው እንደዚህ አለ አንድ እግዚአብሔር ሰው

ክብር ለጌታ ይሁን ይልና ማቴዎስ ወንጌል ምዕራፍ ስድስት ላይ ምን ያል ሌላ ደግሞ እንደ አይዛብም አትጸልዩ አለ እነሱ ብዙ በመናገር የምሰሙ ይመስላቸዋል እናንተ ግን አትደጋግሙ ምንም ሳትሉ እኮ የሚያቅ ምን እንደሚያስፈልጋቸው የሚያውቅ የሰማይ አባት አላቸዋል ክብር ለጌታ ይሁን እነዚህን ሁለቱን ነገር ካስወገዳችሁ ፓተርኑ ሌላውን አስተምራቸዋለሁ አለ ዛሬ ብዙ የምንደጋግመው ነገር አለ እግዚአብሔር ግን ቤተ ውስጥ ያለውን ጉድለት ያውቃል ረ ክብር ለጌታ ይሁን በእያንዳንዳችን ቤት ውስጥ ያለውን በእያንዳንዳችን ህይወት ውስጥ ያለውን ነገር እግዚአብሔር ያውቃል ዝም ብለን በቃ ለእግዚአብሔር ከመናገር ያለፈ ብዙ ይሄን አንትን አትበሉ አለ እግዚአብሔር ሁሉ ነገር ያውቃል ኒድ እንዳለን ያውቃል ፋይናንሻል ብሌሲንግ ካስፈለገ ያውቃል ቤት ሲያስፈልግ ያውቃል ብዙ ነገር እግዚአብሔር ያለንበትን ያውቃል እና ምንነግረው ምናቀብለው ይሄን ኢንፎርሜሽን እኳ አላወቅኩም ነበር እንጂ እኔ ይህንን እመልስ ነበረ የምለው ነገር የለም ሁሉ ነገር እግዚአብሔር ያውቃል ክብር ለጌታ ይሁን ስለዚህ የእኛን መንፈሳዊ በረከቶች አሁን አብሬ እንመልከት ከቁጥር ሶስት ጀምሮ ይቅርታ ከአራት ጀምሮ በምንድን ነው ልክ ያ በስጋ እንደምታይ እኛ ደግሞ የምንፈልገው ተጨባጭ ነገር አለ ስንል እስከ ቁጥር ላይ የተጻፉትን እኔ ባጭሩ እናገራለሁ አንደኛ ቁጥር ሶስት ላይ አለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠ ይላል ይቺ ይሄንን በጣም አስተውሉ አለም ሳይፈጠር ተራሮች ሳይወለዱ ኮረብቶችም ሳይኖሩ ሰዓት የሚባል ነገር ሳይኖር ቀናቶች ሳይኖሩ እኛ ራሳችን ሳንወለድ ይሁላችሁ ከዘመናት በፊት እግዚአብሔር በክርስቶስ ኢየሱስ መረጠን በስነ መለኮት ትምህርት ሁለት ትልልቅ ቃላቶች አሉ አንደኛው መረጠን የሚለው ኢሌክሽን ነው ሁለተኛው ደግሞ አስቀድሞ ወሰነ የሚለው ፕሪደስቲኔሽን ነው መረጠን የሚለው ኢተርኒቲ ፓስት ነው በፊት ማለት ነው በፊት በዘላለም በፊት ማለት ነው ፕሪደስቲኔሽን ማለት ደግሞ በዘላለም የወደፊት ወይም ደግሞ ፊቸር ነው ይህንን ማሰብ ራሱ ወገኖች የጌታ ካልገለጠልን በስተቀር ቀላል አይደለም አንድ ነገር አውቃለሁ እኔ ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ በፍቅር ያለ ነውር ያለ ነቀፌታ ታስበ ተመርጫለሁ ክብር ለጌታ ይሁን ሃሌሉያ ቆይ ፓስተር ግን አንድ ነገር ሰው ሁሉ በክርስቶስ አስቀድሞ ከተመረጠ ወንገል መስበክ ምን ያስፈልጋል ሰዎችን እመኑ ማለት ምን ያስፈልጋል ለምንል ሰዎች እዙ ኤፌሶን ምዕራፍ 1 ቁጥር 13 ላይ ምን ይላል መሰላችሁ እናንተም አስቀድማችሁ ይህንን የእውነት ቃል ሰማችሁ በሰማችሁ ጊዜ ደግሞ አመናችሁ በመንፈስ ቅዱስም ደግሞ ታተማችሁ ይላል እግዚአብሔር የመረጠው ዓለምን ነው እግዚአብሔር የሰው ልጅ ሁሉ መርጧል በክርስቶስ ኢየሱስ ዛሬ ግን ወንገል ይሰብካል ማመን የእያንዳንዳችን ኃላፍነት ነው እግዚአብሔር በክርስቶስ የጨረሰው ነገር አለ እና እናንተ ደግሞ ከእኛ የምጠበቅ ነገር አለ እግዚአብሔር የተባረከ ይሁን አንተ እግዚአብሔር ሰው ዛሬ እሱን ይቀበላለሁ ስንትን አንተ ከመወለድ በፊት እግዚአብሔር ተቀብለሃል ሃሌሉያ አሁን መስመር ውስጥ ገባይለት ማለት ነው እግዚአብሔር ጠርቶሃል አሁን እሺ ብለ መጣ ማለት ነው ክብር ለጌታ ይሁን ቆይ ቆይ ከዚህ የሚበልጥ ሀብታለ ባንክ ውስጥ አንድ ሰው በሰው አይደለም በሰማይ አምላክ እዚህ ጋር ምን መሳ እግዚአብሔር አብ አለ ምራፍ ሶስትን ስታዩ አብ አለ በክርስቶስ ኢየሱስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ስለምል እግዚአብሔር አብ አለ በማን ነው የተመረጥ ነው በክርስቶስ ኢየሱስ ነው ማን ነው ያተመን መንፈስ ቅዱስ ነው ደህንነታችን ውስጥ እግዚአብሔር አባ አለ ወልድ አለ መንፈስ ቅዱስ አለ ለዚህ ጌታ ክብሪን አምጡ አንድ ላይ ሃሌሉያ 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 እግዚአብሔር ይመስገን ቆይ ቀስ እያለን እንገባበታለን ጌታ ተባረከ ይሁን ሃሌሉያ እኛ ማለት ሰይጣን እንዳለው አይደለም እኛንም ሁነታዎች እንዳለንም አይደለንም እኛ ማለት እግዚአብሔር ያለንን እናተ የተመረጥን ሰዎች የተመረጥን ቅዱስ ህዝብ የንጉስ ካይናት ለእግዚአብሔር የተለየ ህዝብ ሃሌሉያ እግዚአብሔር ይመስገን ሁለተኛው መሰላችሁ በፈሶን አንተ አምስት ላይ በበጎ ፈቃዱ ወዶ ልጆቹ አደረገን አዳም ታረገን ኑ ልጆቹ አለን ቁጥር ሰባት ላይ በውድ ደሙ ተበጀን ስሙኝ ይሄንን እንዴት ይሄንን አደረገ ካላችሁ የኃጢአት ይቅርታ ሰጠን የሆነ ኢዳ ነበረብን የኃጢአት ኢዳ የሚባል የትኛውም አይነት ኢዳ ደስ አይልም በተለይ በአሁኑ ጊዜ ክሬዲት ካርድ ካለን ኢንትረስት ሬቱ አምስት ስድስት ብሎ ሰላሳ ስምንት የሚገባበት ወገኖች ትንሽ ነገር በጣም ሸክም ሆኖብን እንዴት ነው በዳዊት ዘመን ኢዳ አለባቸው በሙሉ ከተማውን ለቀው ባንኩን ፌስ ከማድረግ ጫካ ሄደው ከዳዊት ጋር መወገን ሽፍታ መሆን ጀመሩ ለምን ክሬዲቱ ከባድ ነው ኢዳው ከባድ ነው እኔና እናንተ ግን የተሸከምነው ኢዳ ዳ ኢዳ ነው ቆላሲያስ ምራፍ ሁለት ላይ ምን ይላል በጣም የከበደንን የኢዳን ጽፈት ደመሰሰልን ይላል ክብር ለጌታ ይሁን ፌደራል ገቨርንመንት በቅርብ ጊዜ እኛም የኮሌጅ ተማሪዎች ግራጅዌት ያደረጉ ስላሉ በቃ ፕሬዚደንት ባይደን ለሁሉ ሰው ኢዳ ላለበት በተለይ የኮሌጅ ምናምን ደምስሷል በቃ ምናምን ተብሎ ትንሽ ምስጋና ፕሮግራም ይዘን ነበር አሁን ደግሞ ከትንሽ ጊዜ በኋላ ሱፕሪም ኮርቱ ገልብጦታል ምንም አትጠብቁ የው ው የምድር በረከት እንደዚህ ነው የሰማይ በረከት ግን ተሰጠ ተሰጠ ነው ተመረጥን ተመረጥን ነው ሃሌሉያ እግዚአብሔር የተባረከ ይሁን ሃሌሉያ እግዚአብሔር ይመስገን ቆይ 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 ምንድ ነበር ያልነው አንደኛ ተመርጠናል ሁለታ ልጆቹ አረገን ሶስተኛ በደሙ በቃ ተበዥን የአጢአት ይቅርታ አገኘን ዋንስ ን ፎር ል ኢትስ ፔድ ሃሌሉያ ቁጭት የለ ጸጸት የለ እግዚአብሔር የተባረከ ይሁን ጸጋው በጥበብና በአእምሮ አበዛልን ቁጥር ስ የፈቃዱ ምስጢር አስታወቀን ቁጥር ዘጠ ላይ በመንፈስ ቅዱስ አተመን ቁጥር 12 ላይ ርስቲን ሰጠን ይላል ይሄ በተለይ አተመ የሚለው ወገኖች እግዚአብሔር ይግለጥልን ዩነው የእግዚአብሔር መንፈስ በርግባ አምሳል መቶ ኢየሱስ ክርስቶስ ላይ ሲቀመጥ ርግቡ በመንፈስ ቅዱስ የተመሰለው ርግብ መጥቶ ኢየሱስ ላይ ተቀምጠው እንደገና ደግሞ በረረ አይልም ወይም ተለየው አይልም የመጣው የእግዚአብሔር መንፈስ ከእሱ ጋር ለመኖር ነው የመጣው ውስጡ ሊሆን ነው የመጣው እኝና እናንተ ደግሞ በመንፈስ ቅዱስ ታተማችሁ ይላል ከታተምን በኋላ ማይተሙ ከኛ ላይ አልተነሳም ፕሬዘንሱ ከኛ ጋር አለ መንፈስ ቅዱስ ከኛ ጋር አለ እኛ የጌታ ነን እኔ አምላክ አለኝ ጌታ አለኝ አባት አለኝ እግዚአብሔር የተባረከ ይሁን በዚህ መረዳት ወደ ጸሎት ስንመጣ ብዙ የሚሆን ነገር አለ በቃ ፑርሜ እንትን በቃ እኔ ምን ይሻለኛል እያልን ሳይሆን እኔ ማን እንደሆንኩ ሳውቅና በአምላክ ፊት ስቆም እግዚአብሔር የተባረከ ይሁን አይ ብዙ ችግሮች እንዳሉ አውቃለሁ ግን እነዛ ችግሮች ጋር ከመታገል የእኔ ድርሻ ምንድን ነው እግዚአብሔር እኔን የት ነው ያደረገው የሚለውን ከቃሉ ማየት በጣም በጣም ጥሩ ነው እግዚአብሔር ይመስገን ይሄ ሁሉ ስፕሪል ብሌሲንግ አሁን አሁን አንድ ምቀጥለውን ፓወርፖይንት እስቲ አብረን እንመልከት ይሄን ነገር እንደው በቃ በስዕል ካልቀረበ እንደው አንዳንዴ መያዝ ያስቸግረናል እና ሌላውን ፓወርፖይንት እስቲ እንመልከት አብረን እነዚህ ነገሮች ምናልባት ገላጭ ናቸው ብዬ ነው አሁን ካልኩት ውጭ አይደለም አንደኛው ባስኬት ውስጥ ምንም ማብራራትን ማስፈልግ ምን ውስጡ እንዳለ ሁለተኛ ውስጥ ግን ፍሬ ነው ያለው የመንፈስ ቅዱስ ፍሬ ብየዋለው በምድራዊና ቁሳዊ ይቅርታ በምድራዊ ወይም ደግሞ በቁሳዊ በረከትና በመንፈስ ቅዱስ ፍሬ ወይም ደግሞ መንፈሳዊ በረከት መካከል ምርጫ ቢሰጠን እዚ ጋ አሁን እስቲ እጃ ነው አንደኛው የመንፈሳዊ በረከት ከመንፈስ ቅዱስ የሚመጣ ነው ስጋዊ በረከት ከእግዚአብሔር ጋር ግኘት ያለውም ሰው ኃጢአተኛ ለምልሞ ከፍ ብሎ አይቸ እንደምለው ከየትም ሊመጣ ይችላል ግልጽ ነው አሁን ተራ በተራ ጉባኤው እያየ ካሜራው እያለ ከነዚህ ከሁለቱ አንዱ ምረጡ ብንባል ያው ብዙ ችግር አለ ሰው የሌለበት ቦታ ላይ ግን ሰው የሌለበት ቦታ ላይ አንተና እነዚህ ባስኬቶች ብቻ ነው ያላችሁት ይሄ ሰማያዊ መንፈሳዊ በረከት ነው የምትፈልገው ወይስ ይሄ ምድራዊ ቁሳዊ የትኛውን ነው የምትፈልገው ግራ ቀኝ አይተን ሙሴ እኮ ግራና ቀኝ አይቶ ግብፃዊውን ገደለ ይላል ወደ ላይ ቢያ እግዚአብሔርን ያይ ነበረ ሰው የለም አለ እግዚአብሔር ግን እያየው ነው አንዱ ምረጡ ብንባል ትንሽ መንፈሳዊ ሰዎች ትንሽ የጨከኑ ሰዎች የመንፈስ ቅዱስ ፍሬ ይሻለኛል ይላሉ ከብዙ ብር መልካም ስም ይሻላል ብሎ መንፈሳዊ ነገር ይመርጡአሉ ብዙዎቻችን ግን ልክ እንደ ኢትዮጵያ ማትሪክ እንረፈረፋለን ለምን በረከቴንኛ የነኛ በላም በቡቃያ በምናምን በበግሪ ርቢ ምናምን ስለምንለካው ያ ነው በረከት ብለን አሁን ቁጫል ነው እግዚአብሔር ያንንም ይሰጣል ግን ዋናው እሱ አይደለም አሁን የክፉ መንፈስ ከዚህ እንድሪቅ አንድ ላይ አሜን በሉ የተጠናወተን ማለት ነው 24/7 የሚያሯሩጥን መናፍስቶች ከዚህ ይውጡ እግዚአብሔር የተባረከ ይሁን እግዚአብሔር በክርስቶስ ሁለተኛ ሁለተኛ ሰዓት ባል ነገር ያው ሲጸልዩ ይቆማል ሲሰብኩ ግን ይሮጣል ይባላል ስለዚህ ስለዚህ ሁለተኛው ነጥብ ጋር በረከታችን በረከታችን መንፈሳዊ ብቻ ሳይሆን ሰማያዊ ነው እዚሁ ቃል ላይ ምን ይላል መሰላችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይላል የት ጋ ነው የተባረክ ነው ካላችሁ ያ ነው የዶላሩ ባስኬት ምድር ነው ነገር ግን የእኛ በረከት በሰማይ ነው ይላል አድራሻውን ማወቅ አለብኝ። በሰማይ የሚለው ታዳ የት ነው ወደሚለው እንመጣለን መጽሐፍ ቅዱሳችን ግን ስለ ሰማያዊ ስፍራ ብዙ ይናገራል ቆላሳ 3 አንድ ላይ እንግዲህ ከክርስቶስ ጋራ ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስብ ወይም እሹ ይላል እስቲ በሉና በላይ በሉ ይሄ ቃል ይቅርታ ይሄ ቃል ማለት ይሄ በላይ የሚለው ሌሎች ፈላስፎች ወይም ደግሞ ብዙ አይነት ፈላስፎች ስላሉ የሃይማኖት ፈላስፎች አሉ ናት አለምችውናት ናት ኑሮ ይሄው ነው በቃ ላይፍ ከዚህ ውጭ የለም ብሎ የምመራመሩ ሰዎች ከዚህ ውጭ እንዳለ የምናገሩበት ቃል ትራንስደንት ላሉ ትራንስደንት የመጽሐፍ ቅዱስ ቃል ባይሆንም መገለጫው ልክ ነው ከዚህ ያለፈ ነገር ማለት ነው እኛ ዛሬ ጠዋት ስንዘምር ነበር በላይ ነው በላይ ነው እያልን እሱ ነው መጽሐፍ ቅዱሳዊ ቃል ከዚህ በላይ ነገር አለ ና ምን ይላል ቆላ እንግዲህ ከክርስቶስ ጋር ከተነሳችው ተነስተናል ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹት ይላል ለምን የእኛ በረከት በላይ ስለሆነ ያለው የእኛ ነገር እዙ ስለማያበቃ በላይ ያለውን እሹ ይላል ሐዋርያው ጳውሎስ ስለዚህ ስለ በላይ ብዙ ይናገራል የት ጋር ካላችሁ እዙ ኤፌሶን ላይ ምዕራፍ አንድ ቁጥር ሀያ ላይ አነበዋለሁ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከሀይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ልመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ አስቀመጠው ይላል ባካችሁ ስሙኝ ኢየሱስ ክርስቶስን ከሙታን አነሳውና ከዛ በኋላ ከአለቆችም ከስልጣናትም ከሀይላትም ከጌትነትም ከዙፋናትም በላይ አውጥቶ በሰማይ ስፍራ አስቀመጠው ይላል ኢየሱስ የት ነው ያለው በላይ ነው ያለው ከምን በላይ ከጌትነት ከአልቃት ከስልጣናት ከእውነታ ሁሉ በላይ አስቀመጠው ይላል ይሄ በላይ የምለውን በጣም እንድንረዳ የምፈልገው የእኛም ፖዚሽን ስለሆነ ነው የእኛም ቦታ ስለሆነ የእኛም ስፍራ ስለሆነ ነው የምናገረው ይሄ በላይ የምለው የሆነ ጂኦግራፊካል ሎኬሽን 93 ሚሊዮን ማይል እንደ ፀሐይ ርቆ ያለ ቦታ ሳይሆን የስልጣን ቦታ ነው እግዚአብሔር ያስቀመጠበት ስፕሪቹዋል ፖዚሽን ነው ክብር ለጌታ ይሁን በአሜሪካ ሀገር ያው የምናየው ነገር አለ ፕሬዝዳንቶች ሲመረጡ አይታቸዋል እንደመጡ የመጀመር አሁን የሚመረጠው ፕሬዝዳንት የባለፈውን ትእዛዝ ወዳ ወዳ የሚሽራቸው ነገሮች አሉ የሚያጸናቸውም አሉ እንዴት ነው የሚሽረው ካላችው የሚገርማችው ክችን ውስጥ ቁጭ ብሎ አይደለም የት ጋር ቁጭ ብሎ ነው ዋይት ሀውስ ውስጥ ፕሬዚደንሻል ኦፊስ ውስጥ ሀገሩ ህዝቡ የሰጠው ስልጣን ወንበር ላይ ቁጭ ብሎ ኤግዜኪቲቭ ኦርደር ከዛ በኋላ ይሄ እሻር ይሄ ሻ ስልጣኑ መቀመጫው ቦታው የተሰጠው ስፍራ ስልጣን ያለው ስለሆነ ብዙ ነገር ይሽራል አይተናል አይተናል እንዴት እንደዚህ ሊያደርጉ ቻሉ እኝህ ካሉ ቦታው የሰጠው ስልጣን ነው ኦርደር የማይሰራ ነገር አለ ነገር ግን ያቃሉ ላይኑየቱ ጋር እንደሆነ ይሄ ይገልበጥ ይሄ ነው የምሉት አሁን ስሙኝ ሐዋርያው ጳውሎስ የኤፌሶንን መልእክት ጽፍ ቁጭ ያለው የት ጋር ነው ካልኳችሁ ሮም ሀገር የቁም እስረኛ ሆነው እስር ቤት ውስጥ ነው ያለው በመንፈሳዊ ግን ሁኔታ የት ነው ያለው ካላችሁ እግዚአብሔር ያስቀመጠው አፖስቶሊክ ቼር ላይ ቁጭ ብሎ ነው እግዚአብሔር የተባረከ ይሁን አሜን በላይ ክርስቶስን አስቀመጠ ይላል ዛሬ ምንም አይነት ችግር ይኖር ጌታ ኢየሱስ ክርስቶስ የበላይ ነው ይሄ ብቻ ነው አስነሳው ይላል ከዛ በኋላ ለቤተ ክርስቲያንም የበላይ አደረገው ይላል ቆይ ይሄ ክርስቶስ ቦታ ብቻ ነው ወይ ካላችሁ የእኛም ቦታ ላሳያችሁ ኤፌሶን ምዕራፍ ሁለት ቁጥር አንድ ላይ አታውጡት ምን ይላል መሰላችሁ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል የሞትን ሰዎች ነበር ኤፈሶ ምዕራፍ 2 ቁጥር 5 ላይ ግን ነገር ግን እግዚአብሔር በመረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ አስነስቶ በሰማያዊ ስፍራ አስቀመጠን ይላል የኔ ቦታ በላይ ነው የት ጋር ቁጥር ስድስት ላይ በክርስቶስ የሱስ ለእኛ ባለው ቸርነት ሁሉ የሚበልጠውን የጸጋውን ባለጠግነት ያሳይዘን ከእርሱ ጋር አስነሳንና በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ይላል ዛሬ ኢኢሲዲ ውስጥ የተቀመጣችሁ የእግዚአብሔር ህዝብ ባካቸው ይህን ስሙ ይሄ የወንገል ቃል ነው እናንተ የተቀመጣችሁት በሰማያዊ ስፍራ ነው ፎር ፎር ፋይ ሳውዝ ላንስግ አይደለም ሐዋርያው ጳውሎስ እስር ቤት ውስጥ ነው ያለው ስፍራው ግን በሰማያዊ ስፍራ ከክርስቶስ ጋር ነው እኛ አሁን ያለነው ኢሲዲ ቤተ ክርስቲያን ውስጥ ነው ምገርማችሁ በመንፈሳዊ ነገር ግን በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን ወይ ተቀምጠናል ወይ አልተቀመጥንም ከሁለት አንዱ ነው የሚሆነው ተቀምጠናል ወይስ አልተቀመጥንም በሰማያዊ ስፍራ ከተቀመጥን ደግሞ ለምን እንዳልተቀመጥን እንሆናለን ብዙ እናቶች አላችሁ ብዙ አባቶች አላችሁ ብዙ የምንጸልይበት ጉዳዮች አሉ ፓስተር የፓስተር ቦታ አለ ነገር ግን እያንዳንዳችን ከተቀመጥንበት ፖዚሽን የተነሳ እግዚአብሔር በክርስቶስ ኢየሱስ እኛን ካስቀመጠበት ስፍራ የተነሳ ለልጆቻችን እኛ ፕሮፌቲክ ቮይስ ነን ሃሌሉያ አሜን የጌታን ስም ልንጠራ ቅዱሳን በእግዚአብሔር ቤት ውስጥ ያለው ትልቁ ስልጣን የፓስተር አይደለም የሐዋርያም አይደለም የነቢ አይደለም የአስተማሪ ወይም ደግሞ የወንገላዊም አይደለም ትልቁ ስልጣን የማመን የእግዚአብሔር ልጆች መሆናችን ይሄ አሁን የአፍሪካን አሜሪካን ቸርች ቢሆን ኖሮ ህዝቡ ተነስቶ እዚህ ጋር ብዙ ነገር ነበር የሚሆነው ታዩኛላችሁ ደግሞ ሀሌሉያ ሰባውን ሁለት ሁለት አድርጎ ላካቸው ይላል ሁለቱ ለታ ሄዶ አጋንንትን አስወጡ የታመመውን ፈውሱ ምናምን ብለው ላካቸው የምገርማቸው አጋንንቶች ተንጫችሁ ደስ ብሏቸው መጡ ጌታ ሆይ አጋንንት ሁሉ በስም ታዘዙልን ምናምን ብለው ነገሩ አጋንንት በስም ስለታዘዙ በዚህ ደስ አይበላችሁ ይሄ እኮ ባይ ፕሮዳክት ነው ይሄ እኮ የእግዚአብሔር ልጆች ስለሆናችሁ የሆነ ነገር ነው ትልቁ ነገር ስማችሁ ግን በህይወት መዝገብ ስለ ስለተጻፈ በዚህ ደስ ይበላችሁ እግዚአብሔር ይመስገን ይሄ ነው ትልቁ ሀብት የእኔ ባንክ ቡክ ይሄ ነው ተመርጫለሁ ተወድጃለሁ ይቅር ተብያለሁ የእግዚአብሔር ልጆች ማካከል አንዱ ሆኛለሁ ይሄ ሁሉ የሆነው ከሱ የተነሳ ነው የእኔ ስፕሪል ፖዚሽን ይሄ ነው አሜን ይሁላችሁ ጳውሎስ እዚህ ላይ ብቻ አያቆምም ምዕራፍ ሶስት ላይ ምን ይላል ልዩ ልዩ የእግዚአብሔር ጸጋ በቤተ ክርስቲያን በኩል በሰማይ ስፍራ ላሉት አለቆች ሁሉ መላእክት ሁሉ ይታወቅ ዘንድ ይላል እነዚህ ጥሩ መላእክት ሊሆኑ ይችላሉ ላችሁ በቤተ ክርስቲያን በኩል ማኒፎልድ ውስደም ኦፍ ጋድ የእግዚአብሔር ጥበብ በእግዚአብሔር እውቀት በቸርች በኩል በነና በእናንተ በኩል በሰማይ ስፍራ ላሉት መላእክት ሁሉ ይታወቅ ዘንድ ለምን እኛ ራሳችን በሰማይ ስለሆንን እኛን እያዩ ይደነቃሉ ዋው የእግዚአብሔር የመውደዱ መጠን ፍቅሩ ሰውን መውደዱ እያሉበኛ የእግዚአብሔር ጸጋ መገለጫዎች ነን እኛ እግዚአብሔር ይመስገን ይሄ ግን ብቻ አይደለም ኤፌሶ ምዕራብ ስድስት ላይ ምን ይላል መሰላችሁ በቀረውስ በጌታና በሀይሉ ችሎት የበረታችሁ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ቃል ጦር ሁሉ ልበሱ መጋደላችሁ ከደምና ከስጋ ጋር አይደለም ነገር ግን ከዚህ ከጨለማ ዓለም ገሽ ከስልጣናት በሰማያዊ ስፍራ ከምሰሩ ይላል በሰማይ ስፍራ ከሚሰሩ እንኳን ኑሯችን ውጊያችንም ሰማያዊ ነው ጋር እኛ ባንጨራረስስ በቃ ወፎል ደፊፍል ባል እና ምስታውን በቃ አንቺ እሱን እድፈንድልታደገ አንተ እሷን ለመጠበቅ የተሰጠ ሰውዬ አንች አንተ ምድራዊ ስለሆነ ወድቀን ወድ እየንተንፈራፈርን ስለሆነ ዛሬ ደስ የምል የጌታ መንፈስ ብድግ ያደርገናል ሀሌሉያ ባለቤት እኮ ትን በጣም ለእኔ ራሷን ሰታለች ነገር ግን ጠላት ነው ንን የሚያደርገው አታገኛትም አልገኝልህም ምናምን የምል ፖዚሽን ያወቀ ሰው ያስፈልጋል ነስር እና እባብ እንትን ስሉ ሁለቱም ሀይለኞች ናቸው ነስር በተለይ ደግሞ እባብ ኃይለኛ ነው ሁላችንም እንደምናውቀው ወክም ስናደርግ እሱን ያሳየኝ ነው ምንለው። ግን ኃይለኛ እባብና ነስር ስዋጉ ምገርማሹ አሸናፊ ነስር ናት ለምን መሰላችሁ ብድግ ታረጋ ውጊያውን ሰማያዊ ታረጋለች ኦክሲጅን ታሳጣታለች ሀሌሉያ አሜን ችግራችን እንትና አይደለም አትሞኙ ሰይጣን ነው ይሄንን ይሄ ኮሚኒኬሽን የተበጠሰ ይሁን በፍጹም ችግራችን ሰው አይደለም ፓስተርም አይደለም መስሎን ነው ወገኖች መጋደላችን ከደምና ከስጋ ጋር አይደለም ግን ይህን ለማወቅ መንፈሳዊ ሰው ይጠይቃል ሀብቱን የሚያውቅ ሰው ይጠይቃል የተባረከበትን በረከት የሚያውቅ ሰው ይጠይቃል ሃሌሉያ አይ ነው አቃለሁ ጠላት ምን ሊያደርግ እንደወደደ ብሎ የሚዋጋ ሰው ይጠይቃል ስለዚህ የእኛ ፖዚሽን የበላይ ነው ስፍራችን የት ነው በላይ እግዚአብሔር የተባረከ ይሁን ሶስተኛና የመጨረሻው የመጨረሻው መሰላችሁ የመጨረሻው የተባረክ ነው በክርስቶስ ኢየሱስ ነው እንዳውም መጽሐፍ ቅዱሳችሁን በደንብ ካያችሁ አዲሱን ትርጉም አላውቅም በቀደመው ትርጉም ይሄ ስተትመንት ሲጀመር በበረከት አይደለም የመጀምረው በመንፈሳዊ አይደለም የምጀምረው በምን ደው የምጀምረው በክርስቶስ በሚለው ነው የሚጀምረው? ሁሉ ነገር በክርስቶስ ኢየሱስ ነው ቆይ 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 ይሄ በክርስቶስ የምለው በእሱ የምለው በውድ ልጁ በደሙ የምለው ሀያ ሰባት ጊዜ በዚህ ክፍል ውስጥ ተደጋግመዋል እናንተ ቤት ገብታችሁ ቁጠሩት ምን ይላል በክርስቶስ ባረከን በክርስቶስ መረጠን በውድ ልጁ ወደደን በደሙ ተበጀን በክርስቶስ ለማድረግ ወደደ በክርስቶስ ለመጠቅለል እንደርሱ ሀሳብ በክርስቶስ ርስቲን አገኘን ይላል ሁሉ ነገር የሆነው በክርስቶስ ነው ምን ማለት ነው ይሄ መሰላችሁ ቅድም ብሉ ኪዳን ታሪክ አምጥቻለሁ የእኛ ድርሻ አለበት ብትታዘዝ ብትጠብቅ ብታደርግ ዋ ባታደርግ ግን ሁሉ ይመጣል እንዳይባል ሳናደርግ በፊት አለም ከመፈጠሩ በፊት በክርስቶስ ኢየሱስ እግዚአብሔር መረጠ ይሄ ይሄ አሁን ዩሎጂ ቅድም እንዳልኳቸው ጳውሎስ እግዚአብሔርን በተከሸነ ቃላት እግዚአብሔርን እንደባረከ በማያቋርጥ መልኩ ይህንን ጌታ ብዙ ልንባርክበት የምንችለው እውነት ነው እዚህ ውስጥ ያለው እግዚአብሔር ይመስገን ይሄ ብቻ ግን አይደለም የሚገርማችሁ ነገር ይሄ በረከት የሚወሰድ እንዳይደለም የምታውቁት ገና የምመጣም አይደለም በነገራችን ላይ አንዱ የጸሎት ችግር ይሄ ነው አንዱ የጸሎት ችግር የመሰላችው እግዚአብሔር የሰጠን ነገር ስጠን እያልን ከእሱ ጋር መታገል ነው ሰጥቻለው እኮ ምድርቱን ሰጥቻለው ስጠኝ ከናአንን ሰጥቻለው ሂድና ውረስ ነው የተባልከው እንጂ ተሰጥተዋል የእኔ ነው ብለ ክሌም አድርግ ነው የተባል ነው አሁን እዛ ጋር ሁለተኛው ብጫ ያረኩበት በሰማያዊ ስፍራ በመፍሳት በረከት ሁሉ የሚባርከን ይላል ወይስ አንድ ላይ ምን ይላል ምን ይላል እኔ የተባረኩ ሰው ነኝ በሎ ታዳ እኔ የተባረኩ ሰው ነኝ አያም ብለስት ሃሌሉያ አሜን ለምንድ ነው እንደዚህ ያልኩት ስለተባለልኝ ቃሉ የአምላከ ቃል ተባርካል ስላለ እኔ የተባረኩ ሰው ነኝ ህዝቡ የእግዚአብሔር ህዝብ ነው መርገም አልቻልኩም እንዳለ በላም በፍጹም እንዳንረገም የባረከን ጌታ ስሙ የተባረከ ይሁን አረ ክብርን ስጡት ስለዚህ ጌታ እግዚአብሔር የተባረከ ይሁን ሃሌሉያ ፓስተር እንደዚህ ካልኩ እኮ ሰው ኃጢአት ያደርጋል የሚሉ ሰዎች ኃጢአት እንደዚህ ያለቀ ነገር ከሆነ ታዳ ሰው ኃጢአት አያደርግም ወይ ኃጢአት የሚያደርጉ ሰዎች ሁለት ችግር ነው ያለባቸው አንደኛው ገና ያልዳኑ ሰዎች ስለሆኑ ቸርች አባል ስለሆን ሰው ድኗል ማለት አይደለም የፈለገ ስርዓት ብንሰድ ድኗል ማለት አይደለም መዝገብ የምድር መዝገብ ስላወቀ ሰማይ መዝገብ አውቆናል ማለት አይደለም ሚያድነው የጌታ ኢየሱስ ክርስቶስ ጸጋ ነው የዳነ ሰው ወገኖቼ ሆይ ምን ያደረጋል መሰላችሁ በዚህ ቅዱስ አምላክ የወደደኛ አምላክ ፊት በበደላችሁ ምራፍ ሁለት ላይ ኮነ በበደላችሁ ባጣታችሁ ሙታን ነበራችሁ የሞታችሁ ነበራችሁ ብድግ አድርጎ በዚህ በሰማይ ስፍራ አስቀምጦች በሱ ፊት ነውረኛ ነገር አረጋለሁ ብሎ እግዚአብሔርን ያከብራል እንጂ ባጣታ አይጫወትም። ሁለተኛ ባጣታ የሚቸገሩ ሰዎች ችግራቸው አልገባቸው አልገባ መረዳቱም የላቸው የእግዚአብሔር ህዝብ የተለየ ህዝብ ነው ፈርተን እንደው እንደ ቀጪ ሰው ብቻ አርገን ሳይሆን ወደ ነው የምናከብረው አምላክ ነው አምላካችን ስለዚህ እሱ አልፈራም ባርካችኋለሁ እውነታችሁን አይቶ አላለም ተባርካችኋል ነው ያለ ክብር ሁሉ ለጌታ ይሁን ቆይ አንድ ሰው መጥቶ አሁን ይህን አይል ብር ይሰጠሃለሁ ወይም እንደዚህ አይነት በቃ ቤት ውስጥ ይህን አይል ጊዜ ሰርብ አረጋለሁ ሰው ብለን አሁን የምንለው ለምን በምን ምክንያት አይደለም ምንለው አምላካችን ይሄን ሁሉ አርጎል ለምን ለምን ጌታ ሆይ ግን እኔን ወደድከኝ ምን አርገ ነው በፊት በፊቴ ሁሉ እንትን የሆነልኝ ስትሉ እዚህ ክፍል ውስጥ የምታገኙትን ቃላቶችን እናነባለሁ ስሙኝ መጽሐፍ ቅዱሳችን እዚ ኤፌሶ ምዕራፍ አንድ ላይ ምን ይላል በበጎ ፈቃዱ ወደድን ይላል የጸጋው ክብር ይመሰገን ዘንድ ደግሞ ይላል በውድ ልጁ እንደ ጸጋው ባለጠግነት አደረገ ይላል የሰው ሰው ብልጽግና እኮ መጠን አለው የእግዚአብሔር ብልጽግና በ ብልጽግን ነው በክርስቶስ ለማድረግ እንደወደደ እንደ ሀሳቡ ፈቃድ አደረገ ይላል ምንም ነገር የእኔ ነገር የሌለበት ከዛ እንደ ፈቃዱ ምክር ይላል ሁሉን እንደምሰራ እንደ ሀሳቡ ይላል ይሄ ሁሉ እግዚአብሔር ሲያደርግ ከራሱ ተነስቶ ከፍቅሩ ተነስቶ ከብልጥግናው ከቸርነቱ ከምረቱ ከበጎነቱ ተነስቶ ነው ያደርገው ክብር ሁሉ ለእግዚአብሔር ይሁን ስለዚህ እግዚአብሔር ልመሰገን ይገባል እዚህ በረከት ውስጥ የምገርማችሁ ነገር ካልሆነ ወስዳለሁ የሚል ነገር የለም ለምን በጸጋው እግዚአብሔር በክርስቶስ ያደረገው ስለሆነ የተረጋገጠ በረከት ነው ይሄ በረከት ኢንፍሌሽን የለበትም ዲፍሌሽን የለበትም አንድ ፖል የሚባል ሰው ፖል ፓቲ ነው መሰለኝ ስሙ አሜሪካን ሪቸስ እነ ቢል ጌት ከመምጣታቸው በፊት በጣም ወልዜስት አሜሪካን የሚባል ሰው ነው ቢሊየን የሚቆጠር ገንዘብ ያለው ችግር ምንድን ነው ስሉት የእኔ ችግር ቢሊየን ዶላር እንደ ድሮ አቅም ማጣቱ ነዋል በጸሎታቸው አስቡት ቢሊዮን ዶላር ድሮ የሚገዛውን እቃ መግዛት አቅም አጣ ምናምን ብሎ ተናገረ ለምን ኢንፍሌሽን አለ ማለቱ ነው በእግዚአብሔር በረከት ውስጥ ግን የወጣ የወረደ ነገር የለም እግዚአብሔር በልኩ የላከልን በረከት ነው ይሄን በረከት እንቀበለዋለን ክብር ሁሉ ለሱ ይሁን ስለዚህ ምን እናድርግ የምለው የመጨረሻው ታዳ ምን እናድርግ የምለው የመጨረሻው ፓወር ፖይንት ምንድናል የባረከንን እግዚአብሔርን የበረከታችንን ጥግ ተረድተን ጌታንን ባልኩ ዋ ድንቅ ይገባል ቸርች አድካሚ ነገር ሊሆነ ጌታን ማገልገል በርደን ሊሆነን አይገባ ደስ ብሎን ተወደዳችሁ ልጆች ይላል ኤፌሶን አምስት አንድ ላይ እንደተወደደ እንደ እግዚአብሔር ልጆች አንተ ህን ያል ምንም ነገር አደረጋለሁ የምንል ሰዎች መሆን አለብን በእውነት እግዚአብሔር ይርዳ ይሄ መልእክት ኤፌሶን ቤተ ክርስቲያን ከተጻፈ የሚገርማችሁ ስለ ኤፌሶን አንድ ነገር እና ጨርሳለሁ በወቅቱ ኤፌሶን በሮም መንግስት ውስጥ ሁለተኛ የታወቀች የፖለቲካ መናገሻ ከተማ ናት ስለዚህ ፖለቲካው ራሱ የሚያመጣው ትልቅ ቦታ አለ በከተማው ላይ ዲሲ ኢኮኖሚዋ ከዚህ ይበልጣል ለምን መናገሻ ከተማ ዲሲ ስለሆነ ብዙ ከዓለም ዙሪያ ሰዎች ዲሲ ስለሚመጡ ማለት ነው እንደዛ አርጋችሁ አስቡ ሁለተኛ በኤፌሶን ከተማ የሃይማኖት ደግሞ የጣዖታት ማይከል ናት በሮም ዳያና በግሪክ ደግሞ አርጠሚስ የምትባል አማልክት አለች ሰው ሁሉ የእሷ ስራ ደግሞ ሰው ማበልጸግ ነው ፍሬያማ ማድረግ እርሻን መባረክ ልጆችን መስጠት ምናምን እና የእሷን ስእል ካያችሁ በጣም በጣም ያሳዝናል የኤፌሶን ሰዎች ከሰማይ ሰማይ የተላከችልን አማልክት እሷን ነካችሁ ብን ምክንያቱም ና አዋርያ ጳውሎስ ስራ ስሰብኩ ከዛ በኋላ የዛን የአርጠምስን ሱቬኔር ሰዎች አን አሉ ማለት አሁን ብሮንኮ ሁሉ ነገራቸው ይገዛል አርጠምስት ትገዛ ስለ አከሰራችሁና ከዛ በኋላ አልነካም ኩባያውን አልነካም ቲሸርቱን ምናምን ስላሉ አዋርያው ጳውሎስ የተሰደደው ኢኮኖሚው ተነካ ነው ሶስተኛ ግን ፖለቲካ ብቻ አይደለም ሃይማኖት ብቻ አይደለም ኢኮኖሚ ዋልታ ነበረች ለከተማ ስለዚህ እንደኛ ምእመናን እዛ ያሉት ምእመናን ራሳቸውን የሚያስታዩት ከማንጋ መሰላችሁ ካላቸው ከበለጸጉ ተሳክተላቸዋል ከተባሉ ሰዎች ጋር እያስተያዩ እራሳቸውን ያሳንሱ ነበር ሐዋርያው ጳውሎስ ምናይ ምን ላቸዋል በዚህ ሀብት ማንንም እንዳይለካችሁ እናንተ በረከት መንፈሳዊ ነው ሰማያዊ ነው ጋራንቲድ ነው የተረጋገጠ ነው ነው የሚላቸው ክብር ሁሉ ለእግዚአብሔር ለአምላካችን ነው አንድ ምክር ልስጣችሁ እንደው በእውነት ካሁን በኋላ ሰውን ባለው ንብረት ባፈራው ገንዘብ በሚነዳው መኪና በገዛው ቤት ባለው ንብረት በቃ እግዚአብሔር ባርኳታል ባርኮታል አትበሉ ሰውን ኑሮውን አይታችሁ ዝቅተኛ ኑሮ አለው ቤት የለውም መኪና የለውም ይሄ ነገር የላትም ብላችሁ በቃ መንፈሳዊ ህይወቱ ወይም ህይወቷ የተዛባ ነው አትበሉ ሰው ህይወቱ በለው ገንዘብ እንደማይመዘን ጌታ የሱስ ክርስቶስ ሉቃስ 12 ላይ ነግሮናል የሰው ህይወቱ በገንዘቡ መጠን አይደለም ነው ያለው እግዚአብሔር በገንዘብ ባርኳቸው ጌታን የሚያከብሩ ሰዎች አሉ እግዚአብሔር የተባረከ ይሁን ገንዘብ ሰጥቷቸው ጌታን የማይከተሉ አሉ መለኪያው ጌታ ጋር ነው ያለው ድሃ ሆነው እግዚአብሔርን የማይከተሉ የማይፈልጉ ብዙ ሰዎች አሉ ድሃ ሆነው ደግሞ በመንፈሳዊ ነገር ባለጸጋ የሆኑ ብዙ ሰዎች አሉ ስለዚህ መንመዚ ነው በዚህ በሚያልፈው ቁሳዊ ነገር ሳይሆን በመንፈሳዊ አይን እንድናይ መንፈሳዊ ሚዛን እንድኖረን እግዚአብሔር እንደሚያይ እንድናይ እግዚአብሔር ያግዘን አምን ሌላ ደግሞ ሌላ ደግሞ ሰዎች ስታመሙ ብናይ የሆነ ችግር ውስጥ ሲያልፉ ስናይ ከግብፅ በግብፅ ምድር የነበረውን በሽታ ከዛ ይጠብቀሃለሁ ብሏል በዚህ ውስጥ ካለፈች ወይም ካለፈ ችግር ብኖርበት ነው አትበሉ የእኛ በረከት ሌለ ሐዋርያው ጳውሎስ ይሄን መልእክት የጻፈው ሰውዬ ችግር ነበረበት የምታገልበት ነገር ነበር ይሄ ነገር ከኔ እንድለይ ወደ እግዚአብሔር ፀለይኩ ይላል ሶስት ጊዜ አልወስድም ካንተ ላይ ይህንን ችግር ጸጋዬ በቃል ሀይለ በዲካመ ይፈጸማል ብሎ አለኝ እንግዳ ውስጥ አላማ በዚህ ነገር ካለ ካለ አለው ከበፊቱ ይልቅ በዲካመ ሊመካ ይወዳለሁ ነው ያለው ምድራዊ ሚዛን የምንሰጠው ምድራዊያን ስለሆንን ነው ቁሳዊ ሚዛን የምንሰጠው ቁሳዊያን ስለሆንን ነው መንፈሳዊ መረዳት ይበዛልን ሰው እንደምናየዋናል ክብር ሁሉ ለጌታ ይሁን እግዚአብሔር ሁላችንንም